መልካምነት ተመስገን አሜን። እነዚህ ምሽሮች ምክንያት ልንደሰት ልታስደስተን እቺን ቀን ስለሰጠን እናመሰግናለን አሜን። መንገዳችንን ላንተ አሳልፈን ሰጠን አሜን። ምናረጋውን ሁሉ ላንተ ክብር እንድናደርግ እርዳን አሜን። በጸጋው ድግፈን አሜን። በኢየሱስ ስም አሜን። ምሽሮች ኢየሱስ ጉልበት ኢየሱስ ሙሴ እየተከተላችሁ እናንተም ሰላም ተስተታችሁ ይላል ቆጣ ኢየሱስ Mescana, aha, mescana, aha, mescana.
Like
ወራጆኛይ ወጨኝነታልፈን ሚስ ወደመሆን ለተበቃ አባብ ለመሆን ለተበቃዬ ወይ እንግዲህ ላይቭ ላይ ቀለበትና ረግዬ ነው እኔና ወራጆኛይ ወጨኝነታልፈን ሚስ ወደመሆን ለተበቃ አባብ ለመሆን ለተበቃዬ ነው Let's go.
ቆርጦ አቤት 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 እድፋሙ ልብሱ ተለውጦ በንጉሥ ፈረስ ላይ ተቀምጦ and then it's
ወንድማችን ይትባረክ አለሙና እህታችን ምህረሳሌ እናንተ አሁን በእግዚአብሔርና በእነዚህ ምስክሮች ፊት ቆማችሁ የጋብቻ ቃል ኪዳን ስትፈጽሙ ጋብቻችሁ ያለምንም ተጽኖና እንደ እግዚአብሔር ፍቃድ በፍቅር ላይ የተመሰረተ ደግሞ ንጹህ መሆኑንና ሞት እስኪለያችሁ ድረስ አብራችሁ ለመኖር ወስናችኋልን? አዎ ወስነናል። አዎ ወስነናል። አጨብጭቡላችሁ። አሁን ሙሽራውን እጠይቃለሁ። አንተ ወንድማችን ይትባረክ አለሙ እጠይቃለሁ፣ በጎንህ የቆመችውን እህታችን ምህረሳሌ የህግ ሚስት አድርገህ ስታገባት እንደ እግዚአብሔር ቃል መሰረት እያፈቀርካትና እየተጠነቀክላት በደስታዋና በሐዘኗ በምቾቷና በችግሯ በህመሟና በጤንነቷ በማግኘቷና በማጣቷ እንደ ጌታ ፍቃድ ከእርሷ የምታገኛቸውን ልጆች በጥንቃቄ እያሳደግ እንደ ክርስቲያን ባል ሞት እስኪለያችሁ ድረስ በእርሷ ብቻ ጸንተህ አብረሃት ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገባለህን? አዎ በደስታ ቃል እገባለሁ። አሁን ደግሞ ሙሽሪትን እጠይቃታለሁ። አንቺ እህታችንን ምህረሳሌን እጠይቅሻለሁ፣ በጎንሽ የቆመውን ወንድማችን ይትባረክ አለሙ የህግ ባልሽ አድርገሽ ስታገቢው እንደ እግዚአብሔር ቃል መሰረት እያፈቀርሽውና እየተጠነቀቅሽለት በደስታና በሐዘኑ በምቾትና በችግሩ በህመምና በጤንነቱ በማግኘትና በማጣት እንደ ጌታ ፍቃድ ከእርሱ የምታገኛቸውን ልጆች በጥንቃቄ እያሳደግሽ እንደ ክርስቲያን ሚስት ሞት እስኪለያችሁ ድረስ በእርሱ ብቻ ጸንተሽ አብረሽው ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገቢያለሽን? አዎ በሚገባ ቃል ገባለሁ። ሙሽሪትና ሙሽራ ፊት ለፊት ትታዩልኛላችሁ። ሙሽራው እኔ የምለውን ከኔ በኋላ በማለት ቃል ኪዳን የምትገባ ይሆናል። አይኗ ውስጥ እያየሽ ነው። እኔ ይትባረክ አለሙ አንቺ ምህረሳሌ የቃል ኪዳን ሚስቴ አድርጌ ሳገባሽ በሕይወት እስካለው ድረስ እግዚአብሔር በሰጠኝ ጸጋ ልወድሽ ታማኝ ባልሆንልሽ ቃል እገባለሁ። ለዚህም ቃል ኪዳን ምልክት እንዲሆን ይህንን ቀለበት አደርግልሻለሁ። ጉባኤው ላይ ተጨባጭ አንቺ ለኔ የተወደድሽ ከውቦች ሁሉ የተመረጥሽ ውድ የቃል ኪዳን የልጅነት ሚስቴ ነሽ። ሙሽሪት እኔ የምለውን ከኔ በኋላ በማለት ቃል ኪዳን ምትገቢ ይሆናል። እኔ ምህረሳሌ አንተ ይትባረክ አለሙ የቃል ኪዳን ባሪያ አድርጌ ሳገባ በሕይወት እስካለው ድረስ እግዚአብሔር በሰጠኝ ጸጋ ልወድ ታማኝ ሚስት ልሆንልህ ቃል እገባለሁ። ለዚህም ቃል ኪዳን ምልክት ይሆን ይህንን ቀለበት አደርግልሃለሁ። ሙሽራው ወደዚህ ይመጣል። ጭብጨባናችሁ።
ማይኮን ነው ያዝልኝ። ከዛሬ ጀምሮ አይኖስት ያይሽ። ከዛሬ ጀምሮ አንተ ለኔ የተወደድክ ከሞት ሁሉ የተመረጥክ የልጅነት የቃል ኪዳን ባሌ ነህ። አጨብጭቡላት። በአዲስ ኪዳን ካህናት ቤተክርስቲያን የተጋቢዎች ቃል ኪዳን መሰረት ወንድማችን ይትባረክ ዓለሙና እህታችን ምህረት ሳሌ ባልና ሚስት መሆናቸውን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም እኔ አገልጋይ ዮናታን አክሊሉ አውጃለሁ። ያዛላችሁ ጉባኤው እንዲቆም በትህትና ጠይቃለሁ። እንጸልይላችኋለን፣ ባርካችኋለን። ከዛ ወደ ስጦታ እንሄዳለን። ከዛ ደግሞ የሻማ ማብራት ስነ ስርዓት ይኖረናል። ከዛ እንጨርሳለን። እንጸልያለን። እግዚአብሔር ሆይ እናመሰግናለን፣ ከፍ እናደርግሃለን። አንተ ታላቅ አምላክ፣ ስምህ ለዘላለም የተባረከ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ቀኙን ይስጣችሁ። የፊቱ ብርሃን በእናንተ ላይ ይብራ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የሚያያችሁ ሁሉ ይውደዳችሁ፣ የሚሰማችሁ ይቀበላችሁ፣ የነካችሁት ይለም፣ የተከላችሁት ይብቀል። እግዚአብሔር የምትኖሩበት ርስት ይስጣችሁ። እድሜያችሁ ሲጨምር ፍቅራችሁ ይጨምር። የሞት የበኩር ልጅ በሽታ አይንካችሁ። የተሰወረ ወጥመድ አያገኛችሁ። እንቅፋት አይምታችሁ። አንቺ እህታችን በእግዚአብሔር እንደተወደደ እንደ ስንዴ እርሻ ሽታ ሽታሽ እንደዚሁ ይሁን። ድመቂ፣ አብረቅርቂ፣ ይከናወንልሽ። ቤትሽ ሙሉ ይሁን። የነካሹ ይለምልም፣ የተከልሹ ይብቀል። የሚያይሽ ሁሉ ይውደድሽ፣ የሚሰማሽ ይቀበልሽ። አንተ ወንድማችን የእግዚአብሔር ሞገስ በአንተ ላይ ይሁን። እግዚአብሔር ለአብርሃም ጋሻ እንደሆነ ጋሻ ይሁንልን። እግዚአብሔር ከክፉ ሁሉ ይጠብቅን። ንጉሥ በሰራዊቱ መሃል እንደሚኖር ያኑርህ። በጌታ በኢየሱስ ክርስቶስ ስም የምትሠራው ሁሉ ይከናወንልን። በሞገስ ውጣ፣ በሞገስ ግባ። አንቺ እህታችን ከዝናብ በኋላ እንደሚበቅል ልምላሜ ለምልሚ። እንደ ጠዋት ደመና ድመቂ። በጌታ በኢየሱስ ስም እግዚአብሔር በልጆች ይባርክሽ። በልጆችሽ የምትወደጂ፣ በጎረቤቶችሽ የምትወደጂ፣ በሰፈሩ ሰው ሁሉ የምትወደጂ፣ በሀገር የምትወደጂ ያድርግሽ። በጌታ በኢየሱስ ክርስቶስ ስም መንገዳችሁ በቅቤ ይታጠብ። እንደ ድንጋይ የሆነ ነገር ዘይት ያፍስስላችሁ። ጸለይኩላችሁ፣ እግዚአብሔር አደባባዩን ይስጣችሁ። እልፍ ሁኑ፣ ነገር ግን አያጋጥማችሁ። እኔን የመታኝ ድንጋይ አይምታችሁ፣ ያቆሰለኝ አያቁስላችሁ። እልፍ ሁኑ። አሜን። ይህንን ስጦታ ሌላ ስጦታ ስለሌለ ሳይሆን ይሄን የሚያክል ስጦታ ስለሌለ ህይወታችሁ እንድትመሩበት በሐዘናችሁ፣ በድካማችሁ፣ በማግኘት በማጣታችሁ ሁሉ ጊዜ የእግዚአብሔር አብሮነት ከእናንተ ጋር እንዲሆን ከቤተ ክርስቲያናችን ስጦታ አዘጋጅተናል። እንወዳችኋለን። ቴንክ ዩ። አሁን መዝሙር እየዘመረን ወደ ሻማ ማብራት ስነስርዓቱ እንሄዳለን። ከዛ በኋላ እናመልካለን። ሙሽራው አናመልክም እንዴ ብለዋል እና ረገጥ አድርገን ነው የምናመልከዋል። ስለዚህ ሙሽሪት እና ሙሽራ ወደዛ እየተጓዙ እኛ ጌታ እናመልካለን፣ ከፍ እናደርጋለን። ከዚህ በፊት የነበራቸውን የብቸኝነት ህይወት የሚያሳይ አሁን ደግሞ ብቸኝነቱ አልፎ በአንድነት የጀመሩትን ህይወት የሚያሳይ ስነ ስርዓት ነው አሁን የሚፈጽሙት። ወደዚህ ይመጣሉ። እሱ ነው ቀድሞ እያበራ ያለው። As
አዘኑ ክፉ ያዩልኝ ያኖቼ በየግላቸው የነበራቸውን ህይወት የሚያሳይ ነው። ይሄን ወደ ላይ ከፍታ ለጌታላችሁ ትላንት ይኖሩት የነበረውን የብቸኝነት ህይወት ያ ህይወት ደህና ናቸው አይደል? ካሁን በኋላ ግን ላይቀጥል ወደ አንድነት የመጡበትን የምናይበት ነው። በጋራ አንድ ላይ ሆነው አጨብጭቡላቸው። እስቲ ጭብጨባ ደስ ያለው ሰው Yeah.
አብሮ ነው። አሁን ደግሞ ሙሽሮች ጋር ወደዚህ ሆነን እናመልካለን። ሃሌሉያ አሜን። ኢየሱስ ያድናል። አሜን። Whatever comes, I won't want to know. I'm not afraid.
ማሪች
I'm gonna say that I'm gonna burn you. I'm gonna say that I'm gonna burn you. I'm gonna say that I'm gonna burn you. I'm gonna say that I'm gonna burn you.
ወዲ ሰማ ለታይ